መሪዎች የተናገረውን ንግግር ማስጠንቀቂያ ነው የምናነበው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን በሉ ተጠንቀቁ። በምን? በገዛ ምኑ? ደሙ ምን ያላትን? የዋጃትን የተዛመደ ቤዛ ሆኖ ዋጅቶናል። እስቲ ተዋጅቻለሁ በሉ፣ በደም ተዋጅቻለሁ። ስለዚህ የማንን ማለት ነው? የክርስቶስ የእግዚአብሔር ነን። ክርስቶስ ደሙን በማፍሰስ የማ አድርጎናል? የአባቱ አድርጎናል። ስለዚህ እኔና እናንተ የማንም አይደለንም፣ የማንን? የእግዚአብሔር ሆነናል። ስለዚህ ማንም እኛን እንደፈለገ መንካት አይችልም። አሁን እንግዲህ ወላችሁ ይህን ትምህርት ከተማርን በኋላ አንድ ነገር እንድታስቡ ፈልጋለሁ። የተዛመደው ቤዛዬ ዋጋ ከፍሎልኛል። ስለዚህ ማንም እንደፈለገ ማድረግ አይችልም። አይደለም እኔን ንብረቴን፣ እንደ ትምህርቱ እኮ እንደዛ ነው አይደል እንዴ? ስለዚህ አሁን ኮንፌሽንም አብረን እናደርጋለን ማለት ነው። በገዛ ደሙ ምን ብሎኛል? ዋጅቶኛል። በገዛ ደሙ፣ በሌላ አይደለም የተዋጀው። እንደውም ጴጥሮስ ሲናገር አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 18 ጀምሮ ስታነቡ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯቸው በሚጠፋ ብር ወይም ደግሞ ወርቅ ሳይሆን አይደለ እንደ ክቡር እንደ ንጹህ በግ ደም በሆነ በክርስቶስ ኢየሱስ ደም ምን ብላችኋል? ተዋጅታችኋል። የተዋጀ ነው በገንዘብ አይደለም። የተዋጀ ነው በወርቅ አይደለም። የተዋጀ ነው በሆነ ደግሞ እንስሳ ደም አይደለም፣ በገዛ ደሙ ነው። ይሄ ደም ደግሞ ኖርማል ደም አይደለም። ይሄ ደም በሰማይ ያለ ደም ነው። በሰማያት ያለፈ ደም ነው። በዘላለም መንፈስ የተቀደሰ ደም ነው። ኃጢአት የሌለበት ደም ነው። ከምንም ነገር በላይ ከፍ ያለ ደም ነው። ይሄንን ደም ደግሞ መጽሐፍ ሲናገር ከበጉ ደምና ማንን? ዘንዶውን፣ ዲያብሎስን ምን አሉት ይላል? ድል ነሱት። ይሄንን ደም አሁን የሚያውቀው አንድ ሰው አለ፣ ዲያብሎስ ይባላል። ደሙን ያውቀዋል። ደሙ ዲያብሎስን አሸንፏል። ተበቃይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ደሙ ምን ብሎልናል? ተበቅሎልናል። ስለዚህ በፍጹም ሰይጣን በእኛ ላይ ስልጣን የለውም። መናገር እንችላለን። በገዛ ደሙ ምን ብሎኛል? ዋጅቶኛል። ስለዚህ የማን ነኝ? የእግዚአብሔር ነኝ። በሌላ አነጋገር አትንካኝ ማለት እንችላለን። አልነካም ማለት እንችላለን። አሜን። እርግጠኛ ነኝ መዝሙሩን ሲዘምሩት መቼም ገብቷቸው ነው። አልነካም የሚል መዝሙር አለ አይደል? ከገባቸው ምን አንልም። ለምን ሲባል ተዋጅተናል። ተመልከቱ፣ የተዛመደ ቤዛ አለን። ክብር ለእግዚአብሔር ይሁን። በስጋና በደም ማን እኛን መስሏል? ዋጋ ከፍሎልናል። ቀጥለን ሌላ ነገር ላስነብባቸው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 19 እስከ 20 እስቲ ቁጥር 20ን እንየው። ምንድን የሚለው? በዋጋ ተገዝታችኋልና። አይሰማም? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። በምን ተገዝተናል? ለማን አይደለንም? ለራሳችን። ለማንን ማለት ነው? ለገዛነን። ክብር ለእግዚአብሔር ይሁን። የማን ንብረት ነን? የገዛን። ከገዛን ንብረቱ ነን። ንብረቱን ደግሞ የገዛው ያስጠብቃል። ስለዚህ ራሴን እግዚአብሔር ይጠብቀኛል። እኔ እኔን አልጠብቅም። እኔን የሚጠብቅ እርሱ ነው። ለምን ሲባል ገዝቶኛል። ክብር ለእግዚአብሔር ይሁን። አሜን። እሺ ሌላ ጥቅስ ልጨምርላችሁ፣ በዋጋ መገዛታችንን የሚያሳይ ገላትያ መጽሐፍ ምዕራፍ 3 ቁጥር 13 እስቲ እናንብበው አንድ ላይ። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን። አሜን። ከምን እርግማን? ስለዚህ ከሕግ እርግማን ተዋጅተናልና ሕግ ያለው እርግማን ሁሉ አይሰራብንም። አሜን። ክብር ለእግዚአብሔር ይሁን። ማንም ሰው መጥቶ በሕግ ሊረግመን ቢፈልግ፣ ማንም ጠላት መጥቶ በሕግ አስታኮ ሊረግመን ቢፈልግ፣ እኛ እንደዚህ እንላለን፣ ከሕግ እርግማን ብለናል፣ ተዋጅተናል። ኦፍ ሊሚት ተብሏል። የሕግ እርግማን አይመለከተንም። ስለዚህ በዋጋ ተገዝተናልና ከሕግ እርግማን ተዋጅተናል። ለምን ሲባል እርሱ የተዛመደው ቤዛ ሆኖ ደምና ስጋ ለብሶ መጥቶ የሚሰቀል አካል ይዞ በመስቀል ተሰቀለ። ስለዚህ ከምን እርግማን ተዋጅተናል። ሕግ አይረግመንም። ሕጉ የጻፈው እርግማን ሁሉ አይመለከተንም። ክብር ለእግዚአብሔር ይሁን። አሜን። ከዛ ሲቀጥል ግን ይሄ መዋጀታችን ሌላ የሚሰጠን ነገር አለ። ቀጥላቸው አንብቡ። ምን ይላል? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። የአብርሃም በረከት ደርሶኛል። እስቲ በሉት፣ የአብርሃም በረከት ደርሶኛል። የሕግ እርግማን ደግሞ ተከልክሏል። የአብርሃም በረከት ይመለከተኛል።
ባንተ አዛብ ይባረካሉ ተብሎ የተባረከው እርሱ በረከት ይመለከተኛል። የሚባርኩ ይባረካሉ፣ የሚረግሙ ይረገማሉ ተብሎ አለና ይመለከተኛል። እንደገና የተስፋው ቃል ሁሉ ይመለከተኛል። የአብርሃም በረከት ወራሽ ነን። በክርስቶስ የእግዚአብሔር የሆነ ነገር ሁሉ ለኛ ተደርጓል። በምን ሲባል የተዛመደው ቤዛ ዋጋ ከፍሎልናል። አሜን። እሺ ቀጥለን ደግሞ ሌላ አንድ ክፍል እንመልከት። እዛው መጽሐፍ ምዕራፍ 4 ቁጥር 4 ላይ ሂዱልኝ። ገላትያ 4:4 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት እንዲዛመደን የተወለደውን ከሕግም በታች የተወለደውን ልጁን ምን አለ? ላከ። አንድ ጊዜ እስቲ ከኔ ጋር ሁኑና ምን አለው ነው የሚለው? ተላከ እንጂ አልተፈጠረም። የተላከ ነው የሚላክ የነበረ ነው። አሜን። ስለዚህ የተላከው ለምንድን ነው ሲባል ከሴት ተወልዶ ዘመድ ሆኖ አይደለ እንዴ? ምን ሊያደርገን የተላከው? ቀጥላቸው አንብቡ። ምን ይላል? እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ልጆች ይዋጅ ዘንድ። ክብር ለእግዚአብሔር ይሁን። ስለዚህ የተዛመደን ቤዛ የተላከበት ምክንያት ምንድን ነው ሲባል ልጅ ሊያረገን ነው። ስለዚህ ልጆች ደግሞ ከሆንን አቤት፣ የእግዚአብሔር ልጆች ከሆንን ወራሾች ነን። ልጆች ስለሆንን ደግሞ አሁን እንዲህ እንላለን፣ እግዚአብሔር አባት አባት ብለን የምንጮህበትን የልጁን መንፈስ ምን ብሎልናል? በውስጣችን ተልኮልናል። ክብር ለእግዚአብሔር ይሁን። ስለዚህ ከእንግዲህ ምን አይደለንም፣ ልጆች ነን እንጂ ባሪያዎች አይደለንም። ልጆች ደግሞ ከሆንን ባሪያ ካይደለን ምን እንላለን? እንወርሳለን። የምንወርሰው ደግሞ የት ነው ሲባል ምድርንም ሰማይንም ነው። ሁለት እጥፍ የወንድማችንን እንቀበላለን። አሁን ተዘጋጅ በሉልኝ፣ አጠገባችሁ ላለው ሰው ኖረህ ከዛ በኋላ ላይ ብቻ አትሄድም፣ እዚህም ትወርሳለህ፣ እዛም ትወርሳለህ። በመመለሱ ከሙሽራችን ከኢየሱስ ጋር ስንመለስ ምድር የግዛት ክልላችን፣ ሰማይ የክህነት ቦታችን። ክብር ለኢየሱስ ይሁን። አሜን። እንዴት ደስ እንደሚል አስቡት። በማይበሰብስ አካል እንሆንና እግዚአብሔር አብን ልናመልከው በሰማይ ካህናት እንሆናለን። በምድር ላይ ደግሞ ከወንድማችን ከኢየሱስ ክርስቶስ ጋር ገዢ ሆነን እንገለጣለን። ያን ጊዜ ፓርላማ የለ ምን የለ፣ ሁሉ በኢየሱስ ነው። አሜን። ሄሎ። መሰረታዊ የሆነ የመጽሐፍ ቅዱስ እውነት እንኳን ነው የማስተምራችሁ። እውነት ልንገራችሁ፣ ወደዳችሁም ጠላችሁም የፈለገ ጥረት ብታደርጉ እቺ ዓለም ከዚህ በኋላ እየሸተተች እንጂ ሽቶ እየተቀባች አትሄድም። ሄሎ። ከዚህ በኋላ የባሰ ክፋት፣ የባሰ ጥፋት፣ የባሰ ርኩሰት፣ የባሰ አመጽ፣ የባሰ ነገር ይመጣል። የቤተ ክርስቲያን ውበት ደግሞ እየጨመረ የፊት መጨማደድ የሌለባት፣ ነውር የሌለባት፣ ጽድቅ የምታውቅ፣ ክብር የሚገለጥባት እየሆነች ትሄዳለች። ግን እነግራቸዋለሁ በውጩ ያለው ሲስተም መቼም ቢሆን እየተስተካከለ አይሄድም፣ እየከፋ ነው የሚሄደው። ግን ደግሞ በዛ መካከል ክብር ለእግዚአብሔር ይሁን፣ ጽድቅ ያለባቸው ኃይል የለበሱ በማይመች ዘመን ወንጌል የሚሰብኩ ኢየሱስ ጌትነቱን እየተናገሩ አውትሻይን እያደረጉ ከዋክብት እየሆኑ ጻድቃን እንደ ከዋክብት ይደምቃሉ ተብሎ ተጽፏልና በመጨረሻው ዘመን እየደመቁ የሚሄዱ ህዝቦች ይነሳሉ። ኢየሱስ ጌታ ነው። አጠገባች ያለውን ሰው ድካም ቻው ቻው የሚባልበት ዘመን እንገባለን በሉት። ያን ጊዜ ይላል መጽሐፍ ቅዱስ ደካማው እንደ ዳዊት ቤት አይደለ እንዴ የብርታት መንፈስ ይገባል። እነግራቸዋለሁ ትንሽ የውሃ ሽታ በምድር ላይ የተረሳን የዛፍ ጉቶ እንደሚያስነሳ፣ በምድር ላይ ፍሬ እንዲያፈራ ቅርንጫፍ እንዲያወጣ እንደሚረዳው፣ ሰው ሁሉ ረስቶት ከብት ሁሉ ሲረግጥ የነበረውን በምድር የቀረን ጉቶ ትንሽ የውሃ ሽታ ከፍ እንደሚያደርገው የመጨረሻው ዘመን ትንሽ ሪቫይቫል ቸርችን ያነሳታል። ጥቂት ሪቫይቫል ቤተ ክርስቲያንን ያነሳታል። አሁን መጸለይ አንችል ይሆናል፣ ዘመን ግን ይመጣል፣ መንፈስ ይለቀቃል፣ የጸሎት መንፈስ ወደ ቸርች ይመለሳል። አሁን ፈልገን እምቢ ያለን መትጋት፣ አሁን እምቢ ያለን ማምለክ፣ አሁን እምቢ ያለን ነገር ሁሉ በእግዚአብሔር የመንፈስ አሰራር ነገር ይቀየርና ቤት ሁሉ የጸሎት ቤት ይሆናል። ኮንዶሚኒየም ሁሉ የጸሎት ቤት ይሆናል። አፓርትመንት የጸሎት ቤት ይሆናል። ቪላዎች የጸሎት ቤት ይሆናል። ለምን ሲባል መንፈስ በቸርች ላይ ይወድቃል። የመጨረሻው ዘመን ሊሆን ሲል ሙሽራይቱ ለሙሽራው ራሷን ልታዘጋጅ በውስጥም በውጭም የምትቀደስበት ዘመን ይመጣል። ትንቢት ነው። ትንቢቱ የወጣው ከዚህ ቃል ነው። ስለዚህ ከፊቱ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሚመጣ ሪቫይቫል አለ ማለት እችላለሁ፣ መጽሐፉ ስለሚል። ኢየሱስ ጌታ ነው። ከተፈጥሮ ተማሩ።
ኖርማሊ ልታገባ የወሰነች ሴትና የጨከነች የሰርጓ ቀን የደረሰባት ሴት የሰርጓ ቀን ከመድረሱ በፊት ከወራትና ከብዙ ምናልባት ለአንዳንዶች ከአመታት በፊት ፕሮግራም ያወጣሉ። የሚጠራ የማይጠራ ሰው፣ የሚሰራ የማይሰራ፣ የሚደረግ የማይደረግ፣ የሚረሳ የማይረሳ ብዙ ነገሮችን ያጠኑና የሌሎቹን ቪዲዮዎች ሁሉ ሰብስበው እስቲ ከዚህ ሰርግ ምን እንማራለን፣ ከዚህ ሰርግ ምን እንማራለን ብለው ብዙ ነገር ያደርጋሉ። የመጨረሻው አካባቢ ላይ ግን ሲደርስ ሙሽሪት ለሙሽራው መዘጋጀት ትጀምራለች። ዋናው ነገር ድግሱ አይደለም። ዋናው ነገር ምግቡ አይደለም። ዋናው ነገር የሚበላውም የሚጠጣውም አይደለም። ለነገሩ ዋናው ነገር ተጋባዦቹም አይደለም። ዋናው ነገር ባልና ሚስት ናቸው። ስለዚህ ሙሽሪት እንዲህ ያረገች ትቆያለች። ባሌ ሲመጣ እንደ ድሮ እንዳያውቀኝ፣ እንደ ድሮ እንዳያይ፣ በጮኝነት ዘመን እንደተመለከተኝ ዝርክርክ እንዳልሆን ይግባችሁ። አሁን የተዝረከረክነው የጮኝነት ዘመን ስለሆነ ነው። የሰርግ ዘመን ሊደርስ ሲል ግን ሁሉ ዝርክርክነት ያበቃና በቤተ ክርስቲያን በቅዱሳኖች ሕይወት ውስጥ ለውጥ መምጣት ይጀምራል። አሁን ሳንጸልይ፣ አሁን ሳንቀደስ፣ አሁን ብዙ ነገር ሳናረግ በምህረት የጮኝነት ዘመን ስለሆነ ዝም ይለናል። በኋላ ግን ሙሽሪት እንድትዘጋጅ መለከት ድምፅ ይሰማል። ያን ጊዜ ሙሽሪት እንዲህ ማለት ትጀምራለች፣ ባሌ መምጣቱ የምር ሆኗልና ስለዚህ ልዘጋጅለት፣ የውበት ሳሎን ልግባ። የፈለገ ይከፈላል እንጂ እዚህ ጋር ያለው ጠባሳ እንዳይታይ የሚደረገው ይደረግ፣ የፊት መጨማደድ እንዳይኖር፣ ነውር እንዳይኖር ብላ መሰራት ትጀምራለች። ማ የሰፈር ሙሽራ እንኳን እንደዚህ ዋጋ ከፍሎ ለሚመጣው ሙሽራ ከተዘጋጀ ጌታ መንፈስ ቅዱስ የተባለው የሚገርም አስደናቂ የቤተ ክርስቲያን ውበትን ሰሪ እሱ የውበት ሳሎን ይከፍታል። በቸርች ላይ እንደ ድሮው ተዘምሮ የሚወጣበት ሳይሆን የውበት ሳሎን ይሆናል። ጉባኤ ሁሉ የውበት ሳሎን ይሆናል። እያንዳንዱ አማኝ ከዛ በኋላ በመንፈስ ቅዱስ እጅ እየተነካ ልክ ያን ጊዜ አስቴር ለንጉሱ እንደተዘጋጀች በጥሩ ከርቤ ታሽታ በጥሩ ሽቶ ተዘጋጅታ በታየች ጊዜ የንጉሱን ቀልብ እንደሳበች ኢየሱስ ሲመጣ የምትረከበው ቸርች ትሰራለች። እኛ ነን። ብሊቭ ሚ መንፈስ ቅዱስ ፕሮግራም ይዞልናል። አይ ዱ ብሊቭ የእግዚአብሔር መንፈስ ልክ እኔና እናንተ መቼም ገብቼ አላየሁበትም። የውበት ሳሎን ውስጥ ገብቼ የሚጠቀሙትን እቃ አላየሁም። ግን ሰሪዋ መታ የሆነ የሆነ ነገር እንደምትሰራ ቅዱሱ መንፈስ እንደተኛን መጥቶ ይሰራናል። ስንሄድ እየሰራን፣ ስንገባ እየሰራን። ለምን ሲባል ሙሽራው እየመጣ ነው። ሙሽራው ደርሷል። ፊታችሁ እንደተጨማደደማ አይመጣም። ነውር እያለባችሁም አይመጣም። በጮኝነት ዘመን የታገሰንን ነገር ሁሉ በሰርጉ ላይ ያስቀረዋል። አሜን። ኢየሱስ ጌታ ነው። God is good. ክብር ለእግዚአብሔር ይሁን። እንዲሁ ያልተወን አምላካችን ስሙ ይባረክ። እኛ የምንጠብቀው ዘመን እንዲህ አይነት ነው። ኖርማል የሆነ እንዲሁ እንደተዝረከረክን አይደለም። የሙሽራው መምጣት እርግጠኛ የሆነ የመለከት ድምፅ የሚነፋበትና ክላክሱ ሁሉ መሰማት ሲጀምር እግዚአብሔር መንፈስ ቅዱስ በተለየ አደራረግ ሪቫይቫልን ማምጣት ይጀምራል። ሰው ብቻውን ቁጭ ብሎ በመንፈስ ይሞላል። ለምን ሲባል ሙሽራው ሊመጣ። አሜን። Do you know? የምትመጣው ቤተ ክርስቲያን በሐሜት የማትቸገር፣ ዓለማዊ ወሬ የማታወራ፣ በዓለም የማትኮነን፣ በአጠቃላይ የማንኛውም ቆሻሻ ነገር ከውስጧ የወጣ ዛሬ የተውናቸው ነገሮች ኖርማል የመሰሉን የእኛ አካል የመሰሉን አብረውን የከረሙ ነገሮችን ሁሉ የእግዚአብሔር መንፈስ አንድ በአንድ ለቅሞ ያወጣል። ለምን ሲባል ሙሽራው ሲመጣ እሱን የምትሸት እንጂ ራሷን የምትሸት አይሰራም። ክብር ለኢየሱስ ይሁን። አጠገባቸው ሃይ ፋይቭ ስጡና ይመችህ፣ ዘመን ተዘጋጅቷል። እኔ የማየው ዘመን ይሄንን ዘመን ነው። እኔ የማየው ዘመን የቁዝ የሆነ የቁዘማ እንደገና እንዲሁን የለቅሶ ዝማሬ የሚወጣበት አይደለም። ሙሽራይቱ ስለተዘጋጀች፣ ሰርጉም ስለተዘጋጀ ማራናታ የሚባሉ መዝሙሮች መዘመር ይጀምራሉ። መንፈሱና ሙሽራይቱ ና ይላሉ። አሜን። ከዚህ በላይ ምን ያስደስታችኋል? ተበልቶ ተጠጥቶ ተለብሶ ተወልዶ ተጋብቶ ተጋባብቶ ከዛ በኋላ ምናም ተብሎ በቃ ከዛስ። ግን ያ ዘመን ልዩ ዘመን ነው። እሱ ራሱ በመካከላቸው ይኖራል። እርሱን ራሱን ያዩታል። አሜን። ዋጋ ተከፍሏል። ክብር ለእግዚአብሔር ይሁን። ዋጋ ተከፍሏል። የመጨረሻው የሰርግ ቀን ሲደርስ ሐሳብ የማይቀይር ሙሽራ ስላላችሁ ስሙ ይባረክ። አንዳንድ ዜናዎች አሉ። ዛሬ የፌስቡክን ዜና ካፕቸር የሚያደርጉት በሰርጉ ቀን የጠፋው ሙሽራ ምናምን እኮ ነው አይደለ? በሰርጉ ቀን የጠፋው ሙሽራ በሰርጓ ቀን ምናምን። ይሄኛው የላይኛውን ሰርግ ሊያጎድፍብን የሚወጣ ዜና ነው። በኢየሱስ ክርስቶስ ስም ይገንጠል። የእኛ ሙሽራ ግን በሰርጉ ቀን አይጠፋም። የእኛ ሙሽራ ሙሽሪትን በሰርጉ ቀን መጥቶ ይወስዳታል። ሙሽራይቱም በሰርጓ ቀን ከሌላ ሰው ጋር አትገኝም ብቻዋን።
ትገኛለች። ኢየሱስ ጌታ ነው። ለምን ሲባል ዋጋ የተቤዠን የተዛመደን ቤዛ ዋጋ ከፍሎልናል። ክብር ለእግዚአብሔር ይሁን። ኤፌሶ መጽሐፍ ምዕራፍ 1 ላይ ሄዱልኝና አንድ ሌላ ነገር ላሳያችሁ። ምዕራፍ 1 ቁጥር 7 በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገውን ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። በደሙ የተደረገ ምን አገኘን? ቤዛነት። የተዛመደው ቤዛ ደሙን ምን ብሎልናል? ከፍሎልናል። ከዛም የተነሳ ኃጢአታችን ምን ብሏል? ተወግዷል። ለምንድን ነው እንዲህ አይነት ዋጋ የከፈለው ሲል ቁጥር 14ን ሂዱና አንብቡልኝ። እንዲህ የሚል ቃል ታገኛላችሁ ከቁጥር 13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። ከዛስ? እርሱም የርስታችን መያዣ ነው። ክብር ለእግዚአብሔር ይሁን። ምን ማለት ነው? የተከፈለልንን ደም አየና መንፈስ ቅዱስ እኛ ጋር መጣ። ምን ማለት መሰላችሁ? የእናንተ አይደላችሁ፣ ሙሽራው ይመጣል። እናንተ የሙሽራው ናችሁ። ስለዚህ እርሱም የርስታችን ምንድን ነው አለ? መያዣ ነው። ስለዚህ ይሄኛውን ውርስ እስኪወርስ ድረስ መንፈስ ቅዱስ እኔና እናንተን አትሞናል። ከዛ ሲቀጥል እንደዚህ ይላል፣ ለእግዚአብሔር ያለውን ሁሉ ምን እስኪል እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እስቲ ዋጋ ተገዝቻለሁ፣ በዋጋ ተገዝቻለሁ፣ የእግዚአብሔር ነኝ፣ በመንፈስ ታትም ያለው ርስቱ ነኝ። ሙሽራው ይመጣል፣ ሊወስደኝ ይመጣል። የፊት መጨማደድ ነውር የሌለኝ ሆኜ እሰራለሁ። በመንፈሴ በነፍሴ በስጋዬ ነውር የሌለው ነቀፋ የሌለው ህመም በሽታ የሌለው ኃጢአት የሌለው ድካም የሌለው ውርደት የሌለው ሰው ሆኜ እዘጋጃለሁ። ለዚህ የጠራኝ የታመነ ነው፣ እርሱም ያደርገዋል። አሜን፣ ሃሌሉያ። የተለየን ህዝብ ነን፣ የተመረጠ የንጉስ ካህን ቅዱስ ህዝብ ለርስቱ የተለየን። ሃሌሉያ። ኢየሱስ ክርስቶስ እኮ ምድር ላይ ልቡ አሁንም ያለው በሰማይ ሆኖ ምድር ምድር የሚለው በእኛ የተነሳ ነው። እኔና እናንተን የሚመስሉ በምድር ዙሪያ ተበትነው እሱን እሱን እያሉ እያመለኩት ያሉትን ሁሉ ኢየሱስ ፕሮግራም አድርጎ ይመጣል። ክብር ለእግዚአብሔር ይሁን፣ አሜን። ቆላሴስ መጽሐፍ ምዕራፍ 1 ላይ ሄዳችሁ ስታነቡ ቁጥር 14 ላይ እንዲህ የሚል ቃል ታገኛላችሁ፣ እርሱም ከጨለማ ስልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። አሜን። ዋጋ ተከፍሎ ፈልሰናል። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5ም ደግሞ የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። እርሱም ስለ ሁላችን ራሱን ቤዛ አደረገ። የተዛመደው ቤዛ ሆነ። ክብር ለእግዚአብሔር ይሁን። ለምን እንደሆነ ቅድም ስለሰጠዋችሁ መጨረሻ እንጸልይበታለን። እንደገና ቲቶ 2:4 ደግሞ ሄዳችሁ ስትመለከቱ ይህንኑ ሀሳብ እንደገና መጽሐፍ ያስረዳናል። ብዙዎቻችን የምናውቀው ጥቅስ አለ፣ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ብለን ከቁጥር 11 ጀምረን እናነባለን። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን አምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ክብር ለኢየሱስ ይሁን። ሰውን ሁሉ የሚያድን ምን ተገልጧል? የተዛመደው ቤዛ የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህም ጸጋ ምንን ያስተምራል ሲባል ኃጢአተኝነትንና ዓለማዊነትን መተው። አሜን። አጠገባቸው ያለውን ሰው ኃጢአተኝነትንና ዓለማዊነትን የሚያስተው ጸጋ ይገለጥልሃል። አሜን። የተገለጠው ጸጋ ኃጢአተኝነትንና ዓለማዊነትን ምን ያስብላል? በኢየሱስ ስም። ስለዚህ የመጨረሻው ዘመን ዓለማዊነት ይቀራል፣ ኃጢአተኝነትም ይቀራል። ክብር ለእግዚአብሔር ይሁን። ጸጋው ይሄንን ማድረግ ይጀምራል። የእግዚአብሔር ጸጋ በኃይል በሙላት የሚገለጥባት ቤተ ክርስቲያን ትነሳለች። የተበላሸች ቸርች አናይም። አባቶች እንደሚሉ በእድሜያቸው ከኛ የቀደሙ የእምነት ሰዎች በቤተ ክርስቲያን ውስጥ እንደሚያውጁት አላውጅም።
ይሄ ዘመን የተበላሸ ነው፣ ይሄ ትውልድ የማይረባ ነው የሚባል ነገር የለም። ይሄ ዘመን ከተበላሸ ትውልዱም ከተበላሸ ጸጋውም እኩል ተበላሽቷል ማለት ነው። ጸጋው ግን አሁንም ጸጋ ነው። ስለዚህ ይሄ ጸጋ በዚህ ዘመን ኃጢአተኝነትንና ዓለማዊነትን ትተን፣ ክብር ለእግዚአብሔር ይሁን። እሱም ብቻ አይደለም እግዚአብሔርን በመምሰል እሱ ብቻ አይደለም የኢየሱስን መምጣት እንድንጠባበቅ ያስተምራል። በምድር ላይ እንድናተኩር ፕሮግራማችን የመሬት እንዲሆን አይደለም ጸጋው የሚያስተምረን፣ ጸጋው የሙሽራውን መምጣት ያስተምራል። ለምሳሌ ዛሬ ስለ ሙሽራው መምጣት እየተማርን ነው። ማን ነው እያስተማረን ያለው? ጸጋው ነው። ጸጋ ባለበት ቦታ ሁሉ ኢየሱስ ይመጣል የሚል ስብከት አለ። ጸጋ ባለበት ቦታ ሁሉ ኢየሱስ መምጣቱ ይሰበካል። ይህም ጸጋ ይህንን እንድንጠብቅ ይረዳናል። ይህንን እየጠበቅን ደግሞ በጽድቅ እንድንኖር እግዚአብሔርን በመምሰል እንድንኖር ያስተምረናል ካለ በኋላ መድኃኒታችን አይደለም የሚለው ከአመፅ ሁሉ ምን እንዲለን እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ህዝቡን እንዲያነጻ የተዛመደው ቤዛ ይሄንን ያደረገው ዋጋ የከፈለው ለምንድን ነው ሲል መጽሐፍ ቅዱስ መልካሙን ለማድረግ የሚቀና ለርስቱ የተለየን ህዝብ ገንዘቡ የሚሆነውን ህዝብ ለራሱ እንዲያነጻ ነው። ስለዚህ ከዚህ በኋላ ለራሱ የሚያነጻን ህዝቦች ነንና ከማንኛውም ነገር መንጻት ይሆንልናል። በራሳችሁ ላይ ማወጅ ጀምሩ። የተከፈለብኝ ዋጋ ኖርማል ዋጋ አይደለም፣ ተራ ዋጋ አይደለም። ክብር ለኢየሱስ ይሁን። እሺ የመጨረሻ ጥቅስ ልስጣችሁ። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 10 ላይ እናውጣና ከቁጥር 10 ጀምረን እናንብብ። ብዙ ልጆችን ወደ ክብር ምን ሲል ሃሌሉያ። ያውላችሁ እንዲህ አይነት ነገር ይሰመርበታል። ምክንያቱም በጣም ብዙ የማይሆኑ ትምህርቶች ውስጣችን ስለገቡ እነሱን ማፈናቀያ ነዋ። ብዙ ልጆችን አይሰማም? ብዙ ልጆችን ወዴት? ስለዚህ የምንመጣው ወደ ምንድን ነው? ስለዚህ እኔ ክብር እንጂ የሚጠብቀኝ ውርደት አይደለም የሚጠብቀኝ። ለዚህ ነው ለእኛም ይገለጥ ዘንድ ካለው ክብር ጋር ስናስተያየው የዚህ ዘመን መከራ ምንም እንዳይደለ እንቆጥረዋለን። የቃርሚያ ዘመን መከራ ሁሉ ሊገለጥ ካለው ክብር ጋር ስናነጻጽረው ምንም ነው። ኢየሱስ ጌታ ነው። አሁን ባሉ መከራዎች ከአምላካችን ጋር አንጣላም፣ ከአባታችንም ጋር አንጣላም። ሊገለጥልን ያለው ክብር ይበልጣል። ክብር ለኢየሱስ ይሁን፣ አሜን። ድሮ እንዲህ አይነት ስንት ታሪክ ሰምቻለሁ። የሆነ የመቃብር ቦታ ላይ ይህም ያልፋል የሚል ነገር ነው የተጻፈው። ይህም ያልፋል በሄደበት ቦታ ሰውየው ይህም ያልፋል፣ ይህም ያልፋል ነው የሚጽፈው። ስለዚህ ሲጨነቅም ይህም ያልፋል፣ ሲቸገርም ይህም ያልፋል፣ ሲገፉትም ይህም ያልፋል፣ ከዛ ሲያገኝም ይህም ያልፋል። ምንም የሆነ ነገር ሲሆን ምንድን ነው የሚለው? ይህም ያልፋል። ይሄ ይህም ያልፋል የተባለው ሰውዬ ሲሞትም መቃብሩ ላይ ይህም ያልፋል። ምክንያቱም ሌላ ዘመን አለ። አይ ቴል ዩ ልንገራቸው አይደለ? ይሄ ነገር ሁሉ ያልፋል። እማያልፍ ግን መንግስት ይመጣል። ያ መንግስት ለማንም አልፎ አይሰጥም። ክብር ለኢየሱስ ይሁን። በሚያልፈው ክልል ውስጥ ሆናችሁ የማያልፈውን አባት አታሳዝኑት። መልእክት ነው ለአንዳንዶች። በሚያልፈው ዘመን ውስጥ ሆናችሁ ማልፋቱና መልፋቱ ማለፉ ላይ ቀር ከእግዚአብሔር ጋር አትጣሉ። ዘመን አለ። አሜን። ሄሎ፣ አሁንም ደግሜ ልናገር፣ ከመሃል የመጣ መልእክት ስለሆነ በደንብ ስሙኝ። ለጥቂት ጊዜ እንጂ እንደ ሩት የምትቃርሙት ዘመን አለ የሚያበቃበት። ስለዚህ ፕሊስ፣ በሞገስ የሚያስኖር አባት አላችሁ። ያ ዘመን እስኪመጣ ድረስ ልዩ ሞገስ በቸርች ላይ ይለቀቃል። ክብር ለእግዚአብሔር ይሁን። እንደውም ዛሬ አምነን ብንጸልይ እንዲህ ይሆናል ብዬ አምናለሁ። ለየትኛውም የኑሮ ለየትኛውም የምድር ኑሯችሁ ለየትኛውም እዚህ ዘመን ላይ በስጋ ወራታችሁ ላለ ነገር እግዚአብሔር ሞገስ ይለቅላችኋል። ለሚያምን ሰው ይሆናል ማለት ከዚህ በኋላ እኔ የቃርሚያ ዘመኔን እንዲሁ ከሌሎቹ ጋር እንደነርሱ እየደከምኩ አልኖርም። በምን እኖራለሁ? በሞገስ። ክብር ለእግዚአብሔር ይሁን። አይታችኋል፣ ከሚቃርሙት መካከል እኮ ቦኤዝ ማንን ሩትን እንዲህ አለ፣ በፊቱ ሞገስ የማገኘው ጋር ሄጄ ቃርማለሁ አይደል ያለችው። ከዛ ሞገስ ሰጣት እኮ አይደለ? ስለዚህ ዞር አለና እንደዚህ አለ፣ ዋና አጫጆቹን እንዲህ አለ፣ ለሩት አድሉ አለ። እና አጠገባቸው ያለውን ሰው እያደላልህ ትኖራለህ። የዛሬው መልእክቴ ለቃርሚያ ሞገስ መሀል ላይ ያለ የትንቢት መንፈስ ነው። ስለዚህ ቃርሚያም ላይ በምን ስለዚህ እዚች ምድር ላይ ፕላኔት እርዝ ላይ በሞገስ እንኖራለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤት በሞገስ ይኖራል። አሜን። እየሰማችሁ ነው? ምንም ነገር ጀምራችሁ ሞገስ ይለቀቃል። ምንም ጀምሩ፣ እነግራችኋለሁ። ይሄ መተት አተት ምናምን የሚባል ነገር አይሰራም።
ሞገስ ነው የሚሰራብኝ። እስቲ አሁን ተናገሩ፣ እኔ እንደ ሩት ሞገስ ይሰራብኛል። የተዛመደው ቤዛዬ ሞገስ ሰጥቶኛል። እስክመለስ እስከወስዳት እስካገባት ድረስ ሞገስ። ከየትኛውም ሰው የተሻለ ትሪትመንት። ክብር ለእግዚአብሔር ይሁን። እንዲህ ያላችሁ ውጡ። ከዚህ በኋላ በተዛመደው ቤዛዬ በዚህ ምድር ላይ በሞገስ እኖራለሁ። አይኖርም ሲባል እኖራለሁ። በሰላም አይወጣም ሲባል እወጣለሁ። እረ እኔ እንጃ ሲባል እኔ ግን በመተማመን እኖራለሁ። ለምን ሲባል የተዛመደው ቤዛዬ በሞገስ እኖራለሁ።